سلام سلام ودي يوتيوب بيتسابوچ انديت ناچو زارين با سايكولوجي فاينال اكزام تملسن متنال يتلاي يونيفرسيتي اكزاموچن يسران نغنيالن فاينال بارت سلون اهون فاينال اكزاموچن يتلاي كورسوچن انسارالن سبسكرايب ارگاچو بيتسابو نو چانالو يتاقماچوال بيجي تسفا ارگالو فيديوون اندتلمدو لايك بماترگ انجمرالن بزاريو سايكولوجي የተወሰኑ ጥያቄዎችን ከቨር ለማድረግ እንሞክራለን ኦኬ ወደ ጥያቄው እንገባለን question number 1 your memory of how to swim is blank memory whereas your memory of your first day entry to university of gondar is blank memory lan ስለ memory ከሚሞሪ ጋር በተያያዘ ነው የተለያየ አይነት ሚሞሪዎች እንዳሉ ቲዮሪያል ላይ ተመልክተናል ሴማንቲክ ኤፒሶዲክ ፕሮሲጀራል ሚሞሪዎች የተለያየ አይነት ሚሞሪዎች አሉ ከነዛ ጋር በተያያዘ የሚነሳ ጥያቄ ነው የመጀመሪያው ምንድነው የሚለው ዩር ሚሞሪ ኦፍ ሃው ቱ ስዊም እንዴት መዋኘት እንዳለብን የሚረዳ ሚሞሪ የትኛው ነው ይሄ ከፕሮሲጀራል ጋር በተያያዘ ነው ፕሮሲጀራል ሚሞሪ ነው ሌላኛው ደግሞ whereas your memory of your first day entry to university of gondar መጀመሪያ ወደ university of gondar ስትገባ የነበረው የመጀመሪያ ቀን ምን ይመስላል የሚለው ነው ይሄ ሴማንቲክ ከሴማንቲክ ጋር በተያያዘ ነው so the correct answer is a ይሆናል question number 2 One of the following is related to motivated forgetting. Motivated forgetting is the minus point. A. Information fed over time. B. Forgetting painful experience. C. One information blocks the other. D. One information replaces the other. A. Motivated forgetting is the minus point. And nagar, but I'm going to go to nagar kona. OMS and Nastausos and Mitachin, I'm going to nagar kona. ከዛ ነገር በብዙ አይነት ነገር በብዙ አይነት መንገድ እንረካለን ያ ሞቲቬትድ ፎርጌቲንግ ይባላል ሆን ብለን ነገሮችን የምንረሳበት ነገር ህይወታችንን የሚበጠብጥ አይነት ነገር ከሆነ ፔኑ ከባድ ከነበረ ከዛ ነገር ሆን ብለን የምንረካ ከሆነ ከአእምሮአችን የምናስወጣ ከሆነ ይሄ ሞቲቬትድ ፎርጌቲንግ ይባላል ስለዚህ ቢ ላለውን ተመልከቱ ፎርጌቲንግ ፔንፉል ኤክስፒሪየንስ ፔንፉል የነበሩ ኤክስፒሪየንሶችን አሁን ብለን የማናስታውስ ከሆነ ከነዛ ነገር ምንር ከሆነ ይሄ ሞቲቬትድ ፎርጌቲንግ ይባላል ሶ ዘ ኮሬክት አንሰር ኢዝ ቢ ኩዌስቸን ነምበር 3 ዩ ዌር አቴንዲንግ ኤ ስፒች ሜድ ባይ ዘ ፕራይም ሚኒስተር ኦፍ ኢትዮጵያን በኢትዮጵያን ጠቅላይ ሚኒስተር የሚወራውን ወይም እየተናገረ ያለውን ስፒች እያዳመጣችሁ ነው በት ዌን ዩ አር አስክድ አባውት ስፒች ነገር ግን ስለ ስፒቹ ስትጠየቁ ዩ ኦንሊ ሪሜምበር ዘ ላስት ኤንድ ዘ ፈርስት ኮንቴንት ኦፍ ዘ ስፒች ስለ ስፒቹ ስትጠየቁ መጀመሪያ ላይ ያወራውንና መጨረሻ ላይ ያወራውን ብቻ ነው የምታስታውሱት ቢኮዝ ኦፍ ዳሽ ኤንድ ዳሽ ኢፌክት ሪስፔክቲቭሊ ይላል ይሄ ከምን ጋር በተያያዘ የሚነሳ ፖይንት ነው ሚሞሪያችን ከስቶሬጁ ጋር በተያያዘ ወይም ከሚያስታውሰው ነገር ጋር በተያያዘ የሚነሳ ፖይንት አለ መጀመሪያ ላይ የሰማነው ነገር ወይም ደግሞ አንድ ነገር ሲጀምር መጀመሪያ ላይ ያለው ፓርት ላይ አይምሮአችን አክቲቭ ሆኖ ኢንፎርሜሽን የመሰብሰብ አቢሊቲ አለው ከዛም በዘለለ ደግሞ መሃል ላይ ያሉ ነገሮችን በጣም እየበዛ መሄድ ከሆነ መሃል ላይ ያሉ ነገሮች ይረሳሉ ከዛም መጨረሻ ላይ ደግሞ የሰማችሁት ነገር መጨረሻ ላይ ስለሰማችሁ ሪሴንትሊ ስለሆነ ያን ነገር የማስታወስ ነገር አላችሁ ሚሞሪ የሚሞሪያችን እንዴት አቴንሽኑ እንዴት እንደሚሰራ ወይም ደግሞ ሚሞሪያችን እንዴት እንደሚሰራ ከዚህ በፊት ቲዩቶሪያሉ ላይ ነገር ያቻለው ገብታችሁ ቼክ ማድረግ ትችላላችሁ ሜሞሪያችን መጀመሪያ ላይ እንደ ግራፍ አይነት ነገር አድርጌ ለማሳየት ሞክሬ ነበር መጀመሪያ ላይ ከፍ ይላል ከዛም በኋላ ዝቅ ይላል ከዛም በኋላ ድጋሚ ከፍ ይላልና የሆነ ዩ ሼፕ አይነት ስትራክቸር የመስራት ነገር አለው ያ ምንን የሚያሳየው መጀመሪያ ላይ በደንብ ያዳመጥነውን ነገር ማስታወስ እንችላለን ከዛም በኋላ መሃል ላይ እየደከመ ይሄዳል ከዛ በኋላ ደግሞ መጨረሻ ላይ ያለው ነገር
የማስታወስ ችሎታ አለ ምክንያቱም ቅርብ ሰዓት ላይ ስለተነገረው ማለት ነው። አሁን ክላስ ውስጥ ለምሳሌ እየተማራችሁ ሆነ አንድ ቶፒክ ላይ እየተማራችሁ ሆነ ፖርሽኑ በጣም ሰፊ ሆነ መጀመሪያ ላይ በጣም ሞቲቬትድ ሆናችሁ መምህሩ ሲያስተምር አክቲቭሊ ልትከታተሉ ትችላላችሁ። ከዛም በኋላ አይምሯችሁ የመቀበል ችሎታው እየቀነሰ ነው የሚሄደው። ከዛም በኋላ ብዙም እየያዛችሁ አትሄዱም። ነገር ግን መጨረሻው ላይ ያለውን ፖይንት መጨረሻ ላይ ስለተማራችሁ ፖርሽኑ መጨረሻ ላይ ስለነበር በደንብ ታስታውሱታላችሁ። ያም ከመንጋ በተነሳ ነው ሪሰንሲ ወይም ቅርብ ጊዜ የተማራችሁት ስለሆነ አሁን ስትጠየቁ የመጀመሪያውንና የመጨረሻውን ልትመልሱ ትችላላችሁ ማለት ነው። ከዛ ጋር በተያያዘ የሚነሳ ፖይንት ነው። እዚህ ጋር ሪስፔክቲቭሊ ነው የጠየቀን። ስለዚህ ዩ ኦንሊ ሪሜምበር ዘ ላስት ሲን የመጨረሻውን የምታስታውሱ ከሆነ ፖርሽኑ ካለቀ በኋላ ጥያቄ ብትጠየቁ ዩ ኦንሊ ሪሜምበር ዘ ላስት ኤንድ ዘ ዩ ኦንሊ ሪሜምበር ዘ ላስት ከተባላችሁ የመጨረሻውን የምታስታውሱ ከሆነ ሪሰንሲ ነው። ምክንያቱም ቅርብ ላይ አሁን ስለተማራችሁ ፖርሽኑ መጨረሻ ላይ ብትጠየቁ መጨረሻ ላይ ያስተማራችሁ ልትመልሱ ትችላላችሁ። ሌላኛው ደግሞ ኤንድ ዘ ፈርስት ኮንተንት ኦፍ ስፒች ፈርስት ኮንተንት ኦፍ ስፒች የምታስታውሱ ከሆነ ደግሞ ያ ፕራይሜሲ ነው፣ መጀመሪያ ላይ ስለመጣ ማለት ነው። ስለዚህ ሪሰንሲ ኤንድ ፕራይሜሲ ዘ ኮሬክት አንሰር ኢዝ ቢ ይሆናል ለሶስተኛው። ኦኬ ኩዌሽን ነምበር 4 ሰፖዝ ዛት ከድር ዋንትስ ቱ ሜሪ ኤ ውማን ሁ ሃዝ ኤ ሎት ኦፍ መኒ በት ሂ ሄስቴት ቢኮዝ ኦፍ ሄር ኤጅ ዚስ ካን ቢ ኤ ቤስት ኤግዛምፕል ፎር ብላንክ ኮንፍሊክት ይላል። ኤ አቮይዳንስ አቮይዳንስ፣ ቢ አቮይዳንስ፣ ቢ አፕሮች አቮይዳንስ፣ ሲ አፕሮች አፕሮች፣ ዲ መልቲፕል አፕሮች አቮይዳንስ ይላል። እንግዲህ ከድር አንዲትን ሴት ለማግባት ፈልጓል። ነገር ግን እድሜዋ በጣም የገፋ ነው። እሷም ለማግባት የፈለገው ለምንድን ነው? ሴትየዋ በቂ የሆነ ገንዘብ አላት፣ ሀብታም ናት ሴትየዋ። ይችን ሴትየዋ ከድር ለማግባት ፈልጓል። ነገር ግን እድሜዋ መግፋቱ ያሳስበዋል፣ ያን ነገር አልፈለገውም። ስለዚህ ለዚህ ምሳሌ የሚሆነው የትኛው ነው ይላል። አንድ የሚፈልገው ነገር አለ፣ ገንዘብ ስላላት ማግባት ይፈልጋል። ነገር ግን የሚያፈልገው ነገር እድሜዋ መግፋቱ ነው። እንደዚህ አይነት ሲሆን አቮይዳንስ አቮይዳንስ ከሆነ ይሄ ላይ ያለው ሁለቱም የማንፈልገው ነገር ሆነው ከሁለት መጥፎ መካከል አንዱን ስንመርጥ ነው። ቢ ላይ ደግሞ አፕሮች አቮይዳንስ ከሆነ አንድ የምንፈልገው ነገር አለ፣ ነገር ግን አንድ ደግሞ የማንፈልገው ነገር አለ። ይሄ እንደዚህ አይነት ሲሆን አፕሮች አቮይዳንስ ይባላል። ሲ ላይ ደግሞ አፕሮች አፕሮች ደግሞ ሁለቱም የምንፈልገው ጥሩ ነገር ነው፣ ነገር ግን ከሁለቱ ጥሩ ነገር የተሻለውን ለመምረጥ ስንወዛገብ ነው። ዲ ላይ ደግሞ መልቲፕል አፕሮች አቮይዳንስ ነው። ዲ ላይ ብዙ አይነት አማራጮች ሊኖሩን ይችላሉ፣ ነገር ግን እያንዳንዱ ምን አለው? ኮንሲኩዌንስ አለው። ለምሳሌ አንድ ሰው በጣም በከፍተኛ ገንዘብ እየተከፈለው ባንክ ማናጀር ቢሆን፣ ነገር ግን የሚኖርበት ኢንቫይሮንመንት በጣም ሞቃታማ የሆነ ምንም ኢንፍራስትራክቸር መሰረተ ልማት የሚባል ነገር የሌለበት ላይፍ በጣም ቻሌንጂንግ የሆነበት ቦታ ቢሆን፣ ነገር ግን ደሞዙ በጣም ከፍተኛ ቢሆን፣ ሌላኛው ደግሞ ኢንቫይሮንመንቱ በጣም ምቹ የሆነ ኢንፍራስትራክቸሮች ያሉ ከተማው ለመኖር ምቹ የሆነበት በጣም ጥሩ የሆነ ለኑሮ የሚመች ቦታ ቢሆን፣ ነገር ግን ተቀጥሮ ሄዶ የሚሰራበት ስራ ደግሞ ስራው ዝቅተኛ የሆነ ደሞዝ የሚያሰጠው ከሆነ እንደዚህ አይነት ነገር ውስጥ ስንገባ ማለት ነው። ስለዚህ እኛ እዚህ የተጠየቅነው ምንድን ነው? የከድርን የተጠየቅነው። ከድር ምንድን ነው? አንድ ጥሩ ነገር አለ፣ አንድ መጥፎ ነገር አለ። ስለዚህ ይህ አፕሮች አቮይዳንስ ጋር በተያያዘ ነው። ሶ ዘ ኮሬክት አንሰር ኢዝ ቢ ይሆናል አራተኛው። አምስተኛ አብርሃም ማስሎ ውድ ሴይ ዛት ብላንክ ኒድ መስት ቢ ሚት ቢፎር ብላንክ ይላል። አብርሃም ማስሎ ስለ ሰልፍ አክቹዋላይዜሽን ሲያወራ ምንድን ነበር ያለው? መጀመሪያ ሰው ሰልፍ አክቹዋላይዜሽን ላይ ከመድረሱ በፊት ቤዚክ የሆነ ኒድ የሚባሉትን ሳቲስፋክሽን እና ሴፍቲ ማግኘት አለበት ይላል። ሰልፍ አክቹዋላይዜሽን ማለት ከራስ በማለፍ ለሌሎች ለብዙ ሰዎች መብቃት የመትረፍረፍ ህይወት ማለት ነው።
سيلف اكتواليزيشن مالت سلازي اذا ستيب لاي عند سو كمدرسو بفيت بيزيك يميبالو نيدوچن ماموالات አለበት ይላል ايه سيفتي اند سكيورتي ይላል ايه سيفتي اند سكيورتي فيزيولوجيكال نيد كان بي ايتن ይላል ሁለት ዳሾች ናቸው ያሉት ስለዚህ ابراهام ماسلو ود سيز ذات داش نيد مست بي بيفور be meet before dash line ስለዚህ መጀመሪያ ዳሽ ላይ የምናስቀምጠው ቤዚክ ኒዳችን ነው ማለት ነው ሴፍቲ ኤንድ ሴኩሪቲ ከዛ በኋላ ፊዚዮሎጂካል ኒድ ኤንድ ሙስት ቢ ኤ አይሆንም ቢ ስቲም ሴፍቲ ኤንድ ሴኩሪቲ ኒድ ቱ ቢ ሚት ኤ አይሆንም ሲ ላይ ሴፍቲ ኤንድ ሴኩሪቲ እነዚህ ቤዚክ ናቸው ከዛ በኋላ ሰልፍ አክቹዋላይዜሽን ቢ አቺቭድ ይላል ስለዚህ ሲ ላይ ያለው ነው የሚሆነው መጀመሪያ አንድ ሰው ደህንነቱ መጣበቅ አለበት ሰላሙ መኖር አለበት ሌላ ነገር ስራ ለማስራት የትኛውንም ነገር ለማድረግ ሰላም መኖር አለበት ቤዚክ ኒድ ነው ከዛ በኋላ ደግሞ ወደ ሰልፍ አክቹዋላይዜሽን ይደርሳል ማለት ነው ሶ ዘ ኮሬክት አንሰር ኢዝ ሲ ስድስተኛው ጥያቄ ዘ ጀምስ ላንግ ቲዮሪ ኦፍ ኢሞሽን ዊድ አሰርት which of the following ጀምስ ላንግ ቲዮሪ ምንድን ነው የሚለው መጀመሪያ ኢሞሽን አለ ከዛ ፊዚካል አሮዛ ነው መጀመሪያ ስቲሙለስ አለ ከዛ ፊዚካል አሮዛ አለ መጨረሻ ላይ ኢሞሽን አለ ነገሮች የተከታተሉ ነው የሚሆኑት አንድ ላይ የሚሆን ነገር የለም ማለት ነው ኤን እንመልከት ኤ ፊር ሊድስ ቱ ፊዚዮሎጂካል አሮዛ ይላል እሺ ቢ ፊር ኤንድ አሮዛ ኦከር አት ዘ ሴም ታይም ይላል ይሄ አይሆንም ሲ ዩር ሃርት ኢዝ ሬሲንግ ቢኮዝ ዩ አር ፊርፉል ኤም ዘለፈራ ልብ እየመታ ነው ሁለቱም አንድ ላይ የሆነ ነው ይሄም አይሆንም ዩር አር ፊርፉል ቢኮዝ your heart is racing ehma yonem ela allon tamalkato fear leads to physiological arousal majemaria firat misamman kone ya stimulus no keza bwala demo physical arousal imatal maltno lialben ichilal libachin limata ichilal majemaria gen mifatero mindinno firat majemaria ustachin lay madar allebet selezi andu ka andu takatlo ndemi hono so the correct answer is a yonal maltno ሰባተኛ which of the following big five personality dimension is associated with the traits such as good nature trusting caring and helpful amidst the dimension of personality ብለን ያየናቸው አሉ አንደኛው አግሬብልነስ ነው ከሰዎች ጋር መስማማት መግባባት ከሰዎች ጋር መኖር መቻል ነው ሌላኛ ኒሮቲሲዝም ይሄ ከስሜቶቻችን ጋር በተያያዘ ስሜቶቻችን ስቴቢሊቲ እንዴት ነው የሚለው ጋር በተያያዘ ነው ኢንትሮቨርሽን ደግሞ የውስጣችን ጋር ባለው ነገር ኤክስትሮቨርሽን ደግሞ ከውጪ ጋር ባለው ነገር የሚነሳ ፖይንት ነው ስለዚህ አሁን እኛ የተጠየቅነው ትረስቲንግ ኬሪንግ እንደ helpful ጋር በተያያዘ የሚነሳው የትኛው ነው ይላል ይሄ agreeableness ጋር በተያያዘ ነው so the correct answer is a ስምንተኛው which theory of emotion is demonstrated by this statement i label my lying as anxiety since in the middle of giving a speech in class a james lang b canon bard c cheater singer ዲ ኮመን ይላል ከሌብሊንግ ጋር በተያያዘ የሚነሳ ፖይንት ነው ይሄ ሌብል ከማድረግ ጋር በተያያዘ የሚነሳ ፖይንት ነው የጀምስ ላንግ B. Canon Bard C. Chair Singer ይላል ከነዚህ ምርጫዎች አንድን ባህሪ ምንድነው መጀመሪያ ሌብል እናደርጋለን ሌብል የምናደርግ ከሆነ እንደዚህ እንደዚህ ነው ብለን እንተምንል ከሆነ ከቺታር ሲንገር ጋር ተያዘ ነው ሶ ዘ ኮሬክት አንሰር ኢዝ ሲ ዘጠነኛ አበበ ኢዝራኤሊ ኦን ታይም for anything is constantly losing a thing in his
ماشي اوفيس ይላል አበበ ኢዝ ሬርሊ ኦን ታይም ኤንድ ታይም ፎር ኤኒቲንግ አበበ አብዛኛው ጊዜ ቀጠሮዎች ሲኖሩ ኦን ታይም የመገኘት ባህሪው በጣም ዝቅተኛ ነው ኦን ታይም አይገኝም ኢዝ ኮንስታንትሊ ሎሲንግ ቲንግ ኢን ሂዝ ሜሲ ኦፊስ ኦፊሱ ዙሪያ ላይ በዚህ ባህሪ የተነሳ ብዙ ነገሮች ሉስ እያደረገ ነው ኤንድ ካንት ሪሊ ቢ relied upon to remember to እና ደግሞ ነገሮችን ማስታወስ እየቻለ አይደለም to do anything important around the office እና በኦፊሱ ዙሪያ ላይ ያሉ ነገሮችን ለማስታወስ ወሳኝ የሆኑ ነገሮችን ለማስታወስ እየተቸገረ ነው according to the big five theory አበበ would rate very low in a openness to experience b consciousness c agreeableness d neuroticism ይላል ይሄ ከconsciousness ጋር በተያያዘ ነው ንቁ ከመሆን ጋር በተያያዘ ነው አንድ ሰው ቀጠሮ ላይ በጊዜ የማይገኝ ከሆነ ወይም ሶሻል ነገሮችን ለማድረግ ንቁ የማይሆን ከሆነ ከሰዎች ጋር ያለውን ኢንቲሜሲ የማያስጠብቅ ከሆነ ብቻ ብዙ ኢቨንቶች ላይ ኦን ታይም የማይገኝ አይነት ነገር ከሆነ ይሄ ሰው ንቁ አይደለም ማለት ነው ስለዚህ ኮንሺየስነስ ላይ ያለው የሚያስቆጥረው ስኮር በጣም ሎው ይሆናል ማለት ነው ሌላኛው ኦፕነስ ቱ ኤክስፒሪየንስ የሚለው ነገሮችን ከመቀበል ጋር አዳዲስ ኤክስፒሪየንሶችን ከማዳበር ጋር አዳዲስ ሐሳቦችን ከመቀበል ጋር በተያያዘ ነው አግሬብልነስ ደግሞ ከሰዎች ጋር ተስማምቶ በመኖር ያለ ነገር ነው ሌላኛው ደግሞ ኒሮቲሲዝም ከኢሞሽናችን ጋር በተያያዘ የኢሞሽናችን ስታቢሊቲ እና ኢንስታቢሊቲ ጋር በተያያዘ የሚነሳ ፖይንት ነው ማለት ነው so the correct answer is b for question number 9 question number 10 ቢታንያ has a phobia of rats ቢታንያ አይጥ የመፍራት ፎቢያ አለባት the biological model of abnormality would probably say that she had biological model of abnormality ይሄን ምን ይለዋል ነው የሚለው ይሄ a childhood trauma involving rat ከአይጥ ጋር በተያያዘ ልጅነቷ ላይ ያጋጠማት ነገር አለ ይላል b no experience with rat ቢ ላይ ደግሞ ከዚህ በፊት ራት አይታ አታውቅም ወይም ደግሞ ስለ ራት ሰምታ አታውቅም ቢ ቱ ማች አክቲቪቲ ኢን ዘ ፊር ሴንተር ኦፍ ሄር ብሬን ብሬኗ ውስጥ በጣም ከመጠን በላይ ሆነ የፍራት ስሜት ተፈጥሯል ቢ ለርነር ቱ አሶሲየት ራት ዊዝ ፊር ሌላኛው ደግሞ አይጥን ከፍራት ጋር ማያያዝ ችልጅ ለምዳለች ነው የሚለው ባዮሎጂካል ሞዴል ይህን አብኖርማሊቲ ምንድን ነው የሚለው ነው የሚለው የቻይልድ ትራውማ ኢንቮልቪንግ አት ሌላኛው ደግሞ too much activity in the fear center of her brain ያም ባዮሎጂካል ነው የተጠየቅነው ስለዚህ ብሬን ውስጥ ከመጠን በላይ የሆነ ፍራቻ ስለአይጥ ተፈጥሯል በዛም ምክንያት ነው ብሎ የሚፈርጀው so the correct answer is c for question number 10 በቀጣይ ፓርት ሌሎችን ጥያቄዎችን እንቀጥላለን ለዛሬ ነበር እኔ መስል ነበር ዮንስ ካውኒ የተመለከታችሁ ከሆነ ወዳችሁታል ማለት ነው ላይክ አድርጉ ከታይ በቀጣይ ፓርት ነገ ተመልሰን እንገናኛለን ሐሳብ አስተያየቶቻችሁን ኮሜንት ላይ አስቀምጡልኝ ሰላም